መላው የክርስትና እምነት ተከታዮች በሙሉ እንኳን ለፋሲካ በዓል በሰላም አደረሳችሁ። ሰላም ሰላም፣ እንደምንሰነበታችሁ የወሎ ቲቪ ተከታታዮቻችን። ወሎ ቲቪ የተለያዩ ፕሮግራሞችን እስከ ዛሬ ይዞላችሁ እየቀረበ ይገኛል። እንግዲህ ዛሬ የኦርቶዶክስ እምነት ተከታዮች እንኳን ለፋሲካ በዓል በሰላም አደረሳችሁ ለማለት እንወዳለን። እንግዲህ የሙስሊሞቹ ደግሞ የጾም ወቅት ነው እና መልካም ጾም እያልን እንግዲህ ወሎ ቲቪ የተለያዩ ፕሮግራሞችን ከዚህ በኋላም ከዚህ በፊትም እያሳየ ይቀጥላል። እንግዲህ ሰብስክራይብ እያደረጋችሁ ላይክ ሸር በማድረግ ሀሳብ አስተያየት እየሰጣችሁ ያላችሁ የወሎ ቲቪ ተከታታዮቻችን ከልብ እያመሰገን መልካም በዓል መልካም ጊዜ ይሁንላችሁ ለማለት እወዳለሁኝ። አመሰግናለሁ። ይሄዳለሁ እዚህ ማልባጀጅ እዚህ ማልባጀጅ ያበቅላል እንኳን ሰው ልጅን እንኳን ሰው ልጅን አሁዬ አሁዬ ስንል የሰማው ምን ይል አሁዬ አሁዬ ስንል ተጫወት ባቦዬ የንስ አበባዬ ማዛ የነሺ የንስ አበባዬ ማዛ የነሺ ሳም ሳም አድርጊ አብሬ እንዳመሺ ዋሆዬ ዋሆዬ ስንል የጀማ ምንል